አለ እየሰማችሁ ነው አንዱ ብድጋልና እንዴ እሱን በሰላም አሳድሮ ያላል እ ቦታ መርምሬ ፈትሽ ሙቀት ካለበት አውሬ ከማይደርስበት ዝናብ ከማይገባበት ተተመቸ ቦታ ስላደርኩ ነው እንጂ እሱ ነው በሰላም ያሳደረ ያለ አንደኛው አረተ ወንድሜ ያን ቦታ እኮ ያመቻቸው እግዚአብሔር ነው እሱ ባይሰራው የታገኘው ነበር ተባካለው እየሰማችሁ ነው አረባከ ወደ ዘበል ቃኑን ባክ አትደብረኝ ሙሉ ቃኑ ደብሮኝ ነው የሚውል እግዚአብሔር እግዚአብሔር ይያልካል አሁን በልሽ እንግዲህ እኔን ግን እግዚአብሔር በሰላም አሳድሮ በሰላም አስነስቶ ያላል አሁንም እግዚአብሔር ነው በሰላም የሚያውለኝ አለው እየሰማችሁ ነው አሁን መንገዳቸውን ቀጥለው ሁለት ሰዎች በደንበር ተጣልተው ድንጋይ እየተወረወሩ ከመንገድ ሲደርሱ ማለት ነው ሁለት ሰዎች ድንጋይ እየተወረወሩ ያኛው ሰላም ቀናው ላይ ያለው ሊገለግል ገባ እየሰማችሁ ነው ሊገለግል ገባ ያ እየገለገለ ሳለ አንደኛውን ይዞ ሳለ አንደኛው ፈርቶ ሳለ ያንደኛው ደግሞ ሩጫ መልጣለሁ ብሎ ሰላማው ላይ ያላለው ማለት ነው እዛው ይፋጋ እንጂ አለና ሩጦ ሊያመልጥ ሲል እኛ እየተጣላነ ነው አንተ ሩጠህ የምትሄደው አለና ያነሳና በድንጋይ ቆንደደው ብሎ አወርዶታል አረ ጌታ ወይ አረ ጌታ ወይ አረ ጌታ ወይ ጧት ያላልከው ነው ምን እንላለን እያችሁ ሰላማው ላይ ማለት ነው ጥሩ እንዴት ዋላችሁ የታደራችሁ እንዴት አረፈዳችሁ እንዴት አመሻችሁ እንዴት ከረማችሁ እግዚአብሔር ይባርካችሁ አሜን ይሄ ነው ልናመሰግነው ስለፈጠረን ወጣት ይሄ ፒስ ነው ኪስ በጫሱስ ያለባችሁ ጫት ብላል እሺ በጫሱስ ያለባችሁ ኑ በሉ በጫሱስ ያለበት ሴትም ወንድም በጫሱስ ያለበት የጫሱስ ያለበት ወረድ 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 ተዛች የጫሱስ ያለበት ሴት ወንድ በላይ ተራመድ በላይ የጫሱስ ያለበት ሴት ወንድ የጫሱስ ያለበት ተለይ ተይምጣ በስላሴ ስም የጫሱስ ያለበት በስላሴ ስም ና በስላሴ ስም የጫሱስ ያለበት የጫሱስ ያለበት የሲጋራ ያሽሽ የሲጋራ ያሽሽ ያረቂ ያረቂ የቡና እንዳለልማ ወደ ምሮት ይጨነቃል ፈርቼ ነው እሺ ሁላችሁ ምን እንደሆነ የጫት የሲጋራ ያሽሽ ሴቶን መስቀል ይገስጽህ የጫሱስ የሲጋራሱስ የጫሱስ የሲጋራሱስ ያረቂ እሺ ና ሀፍታቸውን የሰወርከው ትዳራቸውን የገረገርከው ጀራቸውን የዘጋው በሱስ ጋኔል የአንተ የሱስ ጋኔል ከዛሬ ጀምሮ እናቴ ባታለ ማርያም ጌታዬ ኢየሱስ ክርስቶስ እናትና ልጁ ደምስሰው አብነው አትነው ወደ ሲኦል ይጣሉ ወደ ሲኦል ይጣሉ አሜን ከአይምሯቸው ውጣ ከዛሬ ጀምሮ ከአይምሯቸው ውጣ ቅጠሉ ሲነኩት እሾህ ይሆንባቸው ጫቱ ቅጠሉ ስትነኩት እሾህ ይሆንባቸው ሲጋራው ስትነኩት የነደደ ሰዓት ይሆንባችሁ አሜን የነደደ ሰዓት ይሆንባችሁ አሜን ከዚህ ኢየሱስ ጋኔል ይጠብቃችሁ አሜን እንግዲህ ኢየሱስ እያችሁ ህይወታችሁን አዛባው ኑሯችሁን አላከነባችሁ እድሜያችሁን ጨረሰባችሁ ጤና አሳጣችሁ ምን ተቀማችሁ የተጠቀማችሁ አላችሁ እስኪ ጫት በልቶ የተጠቀመ ማን ነው ጫት በልቶ የተጠቀመ ናስኪ ና ጫት በልቶ የተጠቀመ ካለስኪ የጫት መንፈስ አደራ እንዳትቀር ቅዱስ ሚካኤል የጫትን መንፈስ ገፋፍተ ዝም ብሎ ወደዚህ ያምጣልኝ አግዘኝ ቅዱስ ሚካኤል እለፍና ቀደምና እንድትገርፍልኝ
ምን ተቀማችሁ ጫት ምን ተቀማችሁ ሲጋራ እስቲ በሰለየ የሲጋራ ስጃችሁ ነው የሲጋራ ሱስ ያለባችሁ አሁን በኋላ እስቲ ተጠጡታላችሁ ተቀሙታላችሁ ጫቱንስ እስኪ እንግዲህ በሉ ጫት ከበላን እጅግራችን ቁምጥምጥ ይበል አይናችንም ይታወር አንደበታችንም ይዘጋ ከምድር ገጽም እንጠፋል እነት ነው ተፋላችሁ እንግዲህ ዋለ እግዚአብሔር ከጀሮአችሁ ላይ ትምርት ቢሰርቷል እግዚአብሔር ከጀሮአችሁ ላይ ከጀሮአችሁ ከጭንቅላታችሁ ላይ ትምርት ቢሰርቷል እዚህ ዋላ ምን ያርግላችሁ እስካሁን ባለማወቅ ሊሆን ይችላል ጨሌ መንፈስ ጨሌ የጨሌ መንፈስ ጨሌ የምታመልኩ በጨሌ የምታመልኩ በድንግል ማርያም ወደዚህ እንድትመጡልኝ ጨሌ የምታመልኩ ጨሌ የምታመልኩ አዳልሞት ይያላችሁ ወሰንጋል ላይ ይያላችሁ ጠቋር ይያላችሁ ጨሌን እንደ አምላክም ታዩት ጨሌን እንደ አምላክም ታዩ እ ሌላ ጨሌን እንደ አምላክ እንደ ጌታም ታዩ ጨሌ ያድነ ታድነናለሽ ብላችሁ ጨሌ ይዛችሁ ከቤታችሁ በሙዳ ያስቀምጣችሁ በአገልግል አስቀምጣችሁ ለጨሌ እየገበራችሁ ያላችሁ እስኪ ኑ ለጨሌ የምትገብሩ ለጨሌ የምትገብሩ ይሄው አያች ወራዳ ነው ናበል አንተ ተመሰክራለህ እንደው ጨሌ እንዴት እንደማጠቀም ናበል በልና ክፈቱለት ምስክር ነው እንግዲህ ናበል አንተ ማነህ አንተ ማነህ አንተ ጨሌ ነህ እሺ ጨሌ ነህ ና ብርግ በለዚህ ና ጨሌ ነህ ያከስቷ አቀልም አከስቷ አተቴት ወላለች አውዛ ተጥዳለች ከዛ በላይ አውዛ አንተ ጥድን ከዛ በላይ ሶስ ከበሶስ እኔም ታስደርጋቸው አንተ እኔ ነኝ አውት አውት ስንት ራስህ ሁለት ነበር አንዱ ስቅል ጎቷል አሁን እኔ እንታኝ አንተ ሲሆነ አዳልሞቴ ወሰንጋል አዳልሞቴ ነው ወሰንጋል አውት ማን የቀራው አንተ እኔ ቃልቻ ነው የቀራው ቃልቻው ማን ነው ሰው ቃልቻው ወሰንጋል ነው አዎ ነው ሁለት ነና ሰዋችን እኮ አንድ ነው ስማችሁ ግን አንድ ነው ሁላችሁም ወሰንጋላ ናችሁ እሺ ሃውዛ ለሰው ልጆች ይጣቀማል እኔ ይጣቀማል ያው ያ ደም ልጅ እኮ ለማጥፋት ነው እንዴት በምን ነው ምታጠፋቸው የት ነው ምትላቸው አንቺውን ምጥጥና እንጣጣቸዋል ሃውዛ የጣጡትን ኋላ በነብሳቸው የት ትጥላቸው የትን ጥላቸዋል ወደ ውሃ ውስጥ እንደላቸዋል አዎ እሺ ጫት የሚቀሙት አንስናላቀምኛ አማቀው ቆጫት ነው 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 ከዛ ነው ጫት ነው የሚሰራሰማ አጠቃላይ አያችሁ ጫትን ሰማችሁት አይደል አውቄ ነው የጠራሁት አሁን የጫት መንፈስና ዛር የሚያመልክ ይሄ አዳልሞቲ ወሰንጋላ ጠቋር ይያለ የሚያመልክ አንድ ስለሆነ እየሰማችሁ ነው መስዋዕት እሱ ስለሆነ አሁን ተይዟል ጫት ይጠቅማል አለ ለሰው ልጅ ይጠቅማል ብሏል አቤት አይጠቅምና ያለ አያችሁ በስጋችሁም ስጋችሁ እንዳይመቸው እንግዲህ ኑሮ እንዳትመሰርቱ ቤት እንዳትመሩ አደረጋችሁ በስጋችሁ ኋላ በነብስ የት ነው የምትላቸው አለ ንገሩኛ ሲኦል እሺ በነብሳችሁ የት ነው የምትላቸው ሲኦል ነው የምትላቸው ኋላስ ከሲኦል በኋላ ደግሞ ገነመሳት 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 እዚህ ወዳጁ ነው ኑሮ አሳፍር እዚህ ወዳጃችሁ ነኝ አድናችኋለሁ ቀልባችኋለሁ አኖራችኋለሁ ይያልከ የነበርከ አንተ አድኛለሁ እና አንተ ሲሆን ማገር ወላ አንተ አሁን 12 ጊዜ ጮና ወደ ሲወል ግባ ፈለ ወደ ሲወል ወደ ሲወል ተለ ቅዱስ ሚካኤል ገልብጦ ይጣለህ ሲወል ያገባ እሺ ጸልይ ታመልካለሽ መቼ ነው ይጣለሽ ያለ የቤተሰብ ግን አለ ቤተሰብ አለ አለች እሺ ምን ተጠመሽ እንደ ጸልይ ያመለክሽ ሳለሽ እንደማጋነት ያው ሰዎችም ጋር ተቀራረብ ነበር እነሱ ደግሞ ብዙ ተንኮል አድርገውብኝ ያው መቤቴ ያው አድንሻለሁ ስላለች
አረዳኝ። መጣሽ ነገር ጭራሽ ደም የሰበታች ነው ያረጋኝ እንደም ጭራሽ። አያችሁ ጨሌ ማምለክ ደግሞ የምን ያረጋል? አቤት ሰበታች። እሺ አሁን ወግጃለሁ በአብ ወልድ በመንፈስ ቅዱስ ስም ትለቃለህ። Thank you.